አብን አምስት ይቃሉት አመሰግናለሁ የተከበራችሁ የኢትዮጵያ ህዝቦች የተከበርከው የአማራ ህዝብ የአማራ ብሔራዊ ንቅናቄ አብን በዚህ ስድስተኛው ሀገር አቀፍ ምርጫ ተወዳድሮ ለማሸነፍ ሲንቀሳቀስም ሆነ በአጠቃላይ የፖለቲካ ትግላችን የአማራ ህዝብ ከቀሪው የኢትዮጵያ ህዝብ ጋር በጋራ ተከባብሮ ተዋዶና ተፋቅሮ በእኩልነትና በነጻነት እንዲኖር ከመሻት ነው። ሌላ የማንንም ሌሎችን የመጨቆንም ሆነ እኛን የተለየ አድርጎ የማየት ምንም አይነት የፖለቲካ ትግልና እንቅስቃሴም ሆነ ሐሳብ የለንም። ዛሬ በተነሳው የፍትህ ስርዓትን በተመለከተው ርዕሰ ጉዳይ ላይ እኛ የፍትህ ስርዓት ስንል ቴክኒካል ከሆነ ፍርድ ቤት አካባቢ ካለው ጉዳይ ብቻም ሳይሆን አጠቃላይ ህዝባችን ለሞት ለስደት ለሰቆቃ እንዲሁም ለዘር ማጥፋት የዳረገውን የተዳከመ መንግስታዊ ስርዓት መዳከም ብቻም ሳይሆን ቅንነትና ፍላጎትም ጭምር የሌለው መንግስት በመተቸት ነው። የህገ መንግስት ማሻሻልም ስንል አሁንም ቴክኒካል ፍርድ ቤት አካባቢ ያለውን ጉዳይ ለመንካ ሳይሆን ህገ መንግስት እንደሚታወቀው የተጻፈው አንቀጽ ብቻም ሳይሆን በአጠቃላይ የህገ መንግስቱ የታሰበበትና ሊመለከትበት የተፈለገው ነገር ስፒሪት ኦፍ ዘ ኮንስቲቱሽን የሚለው ሐሳብ በራሱ ያማራን ህዝብ እንደጨቋኝ እቺ ሀገር በጨቋይ ትርክት ውስጥ የተዛባ ታሪክ እንዳለን አድርጎ የሚገልጽ በመሆኑ ይህ አይነት ሐሳብ ስፒሪት ባለው ወይ መንፈስ ባለው ህገ መንግስት ደግሞ የዜጎችን እኩልነትና ነጻነት እንዲሁም ፍትህ ማረጋገጥ አይቻልም ብለን ስለምናምን ነው። የህገ መንግስት ጉዳይ ላይ ትኩረት እናደርግ በዋናነት ብዙ ጊዜ ኮምፓራቲቭሊ የሚቀርብ የተቀዶ የጣልና ይሻሻላል ሐሳብ አለ። እኛ እንደሱ አይነት ነገር አልወጣንም። ያለማቀፉ መርህ የተጠበቀ ምንም እንኳን ዲሞክራሲያዊ መብትና ሰብአዊ መብት በሚለው ጽንሰ ሐሳብ ዙሪያ ራሱ ዓለማቀፍ ራሱን የቻለ ኢትዮጵያ ውስጥም ዩኒክ አድርገው ለመሳል የሞከሩት ነገር አለ። ርዕሱ ስላልሆነ አንገባበትም። ግን በዋናነት ይህ ጨቋኝ ስርዓት የህገ መንግስት ማሻሻል ጉዳይ ራሱ በራሱ በህገ መንግስቱ እንዳይሻሻል ቆልፎ የሄደበት ቴክኒካል የሆነ ወንጀልም አለበት ህገ መንግስቱ ላይና አብን የህገ መንግስት ማሻሻል ጉዳይን የሚያነሳው ተቀዶ ይጣል የሚል ነጥብ አላነሳንም። አስፈላጊ ከሆነና የኢትዮጵያን ህዝብ ካልተገመ ባይዘው ያው ተቀዶም ሊጣል ይችላል። ይሄ ግን የኢትዮጵያን ህዝብ የድርድር ውጤትና አጠቃላይ ንግግሩን የሚፈልግ ይሆናል ማለት ነው። ህገ መንግስቱ ይሻሻል ስንል ግን በእኛ በኩል ኤክስትራ ኮንስቲቱሽናል አሜንድመንት ፕሮሲጀር አለና እሱ ነው እንዲደረግ የምንፈልገው። በኢትዮጵያ ህዝብም በአጠቃላይ የፍትህ ስርዓቱን ለማስተካከል አብን መንግስታዊ ስራዎችና የፓርቲ ስራዎቹ በከፍተኛ ሁኔታ እንዲነጣጠሉ እንፈልጋለን። አሁን ላይ ለይቶለት የማናየው አምቡላንሶችና የፖሊስ መኪኖች ሳይቀር ለምርጫ ቅስቀሳ የሚውሉበት ሀገር ላይ ስለሆነ ያለ ነው። መንግስት ማን ነው? ፓርቲ ማን ነው? ከዚያ በኋላ ደግሞ አስፈጻሚስ ማን ነው የሚለው የተምታታበት ሀገር ላይ ምርጫ አሸንፈን ራስ ወደ መንግስትነት ስንመጣ ቀላል ፈተና እንደማይሆን ማሳየት ይቻላል ማለት ነው። በግለልተኛ ሆኖ በራሳቸው ሊቆሙ የሚችሉ የፍትህ ተቋማት በሌሉበት ሀገር ላይ የተለያዩ ፖለቲካዊ እንቅስቃሴዎችን ማድረግ በዚያው ልክ ፈተና ነው። አብን አሁን ያለውን ህገ መንግስት የሚሻሻልበት ሁኔታ በመፍጠር ህገ መንግስትን የመተርጎም ስልጣን ከፌዴሬሽን ምክር ቤት በማንሳት ራሱን ችሎ ለሚቋቋም ህገ መንግስታዊ ፍርድ ቤት እንዲሰጥ ይሰራል። ይሄ በህገ መንግስት ማሻሻያችን የፍትህ ስርዓቱን በተመለከተ የምናደርገው ነው። የዳኝነት ስርዓቱን ነጻነት መግፈፉን ጨምሮ በሀገራችን ያለውን የስልጣን ክፍፍል ተግባራዊ እንዳይሆን እንቅፋት የሆነው ያለውን አንዱ ችግር የፓርቲና የመንግስት መመሳሰልን እናስወግዳለን። የህገ በላይነት መከበርን ከሚያመላክቱ ተግባራት አንዱ ሁሉም ሰው በህግ ፊት እኩል ነው የሚለው መርህ ነው። እሱ ደግሞ ለዚህ ህግ ማስወጣት ብቻም ሳይሆን የወጣው ህግ በዚህ መርህ መሰረት ሁሉም ሰው እኩል ነው በሚለው መርህ መሰረት ተግባር ላይ እንዲውል ለአማራ ብሔራዊ ንቅናቄ አብን ይቀሳቀሳል። የመንግስት ባለስልጣናት በሚወስኑትና በሚሰሩት አጠቃላይ ስራ ላይ ለፈጸሙት ጥፋት ተጠያቂ የማይሆኑ ከሆነ የህገ በላይነት ተረጋግጧል ማለት አይቻልም። አብን የተጠያቂነትን አሰራር በተግባር እንዲረጋገጥ ይሰራል ማለት ነው። ድርጅታችን የአማራ ብሔራዊ ንቅናቄ አብን ሁለንተናዊ ለሆነው የህዝባችን ነጻነት በዘንድሮ ስድስተኛው ሀገር አቀፍ ምርጫ ሰዓትን ምልክታችን አድርገን የተከበረውን ህዝባችን ምረጡን ስንል አጠቃላይ ለሆነው ስርዓትና መዋቅር ሰራሽ ለሆነው የህዝባችን ችግር ነጻነትን ለማጎናጸፍ ነው። ኢትዮጵያ በሉዓላዊነቷ የተከበረ አንድነቷ የተረጋገጠ ሀገር ሆና እንድትቀጥል እንሰራለን። ይሄ የሚሆነው ግን በሀገራችን ላይ እኩልነት፣ ነጻነትና ፍትህ መረጋገጥ የሚችሉበት ሁላችን እኩል የምንዳኝበት ሀገር እንዲኖረንና እንደዚህ ጋር የሚያቀን ህገ መንግስት እንደ
እንደ ህዝብ ማረጋጋት ስንችል ነው ድርጅታችን ያማራ ብሔራዊ ንቅናቄ አብን ምልክቱ ሰዓት ነው ሰዓትን ይመረጡ አመሰግናለሁ እኛም እናመሰግናለን የዛሬው የክርክር መድረክ መርሃ ግብራችን በዚህ ይጠናቀቃል የተከበራችሁ የተፎካካሪ ፖለቲካ ፓርቲ ተወካዮች ባነሳነው ርዕሰ ጉዳይ ላይ ክርክር ስላደረጋችሁ በተመልካቾቻችን ስም እናመሰግናችኋለን እናመሰግናለን